እስከ መቼ ድረስ ነው እርሶና ካህናቱ በከንቱ ተነሳስተታችሁ በክርስቲያኖች ላይ የክፋት በትራችሁን የምታወርዱባችሁ? ስምፓል አፍህን ሲጋ ልናገርበት ጋለሪየስ ጭጭባል። እንኳን ደስ ያለ ሊሉት ይገባል። አዲሱን አስተዳዳሪ ልዑል ጊዮርጊስ ዲያላ መሪር ቃል አውጣ። ባክህ ባክህ ተላመነኝ ብያለሁ። ጋለው ወኔ ሳይኖር በጀነራል ልብስ መሽሞን ሞኑ። መቅደሶቻቸውን በተንተኑን አውጥታችሁ በእሳት አቃጥሏቸው። ሁላችሁንም ይባርኳችኋል። አፖሎና አርቴምስ ለመመዱ ለዛሬ ብቃን እንደ ጌታዬ ገና ይከተላል። ወጣቶቹ ብዙ ጊዜያቸውን በልመምድ አሳልፈዋል። እንዳይደክሙ ስጋት አድሮብኝ ነው። ካንዱ በስተቀር ሁሉም እንዳልከው ተዳክመዋል። ጊዮርጊስን ማለት ነው አይደል? ይህ ታዳጊ ወጣት ታላቅ ፈረሰኛው ነው የተፈጠረው። እሱማ የፍልስጤም አስተዳዳሪ የአንስታሲዮስ ልጅ አይደል? አባቱ ማንነት ከዚህ ጋር ምንም የሚያገናኙ የለም። አየው ተመልከተው እንዴት እንደሚጋልበው። ሄ ግሩሚላማ ነው። በከፍተኛ ልምምድ ኮትኩተህ ለዚህ ላበቃው አሰልጣኙ ላንተ ምስጋና ይገባል። የለም ልጁ አንዳች ልዩ ተሰጥኦ አለው። አንድ በሁሉም ነገር ላይ ታምረኛ የሚያደርገው ተሰጥኦ ነው። ጊዮርጊስ፣ የገናን በዓል ለማክበር የያዝነውን የዛሬውን ማታ ቀጠሮ እንዳትዘነጋ። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምሥራቅ አይተን ልንሰግድለት መጥተናልና እያሉ ከምሥራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር፣ የካህናትንም አለቆች የሕዝቡን ሁሉ ጻፎች ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አስቀድሞ በነቢያት የትንቢት ቃል የተጻፈውን ነገሩት። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ ነው አታንሽም፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣልና። ሰብዎ ለእግዚአብሔር
አህዛብ እግዚአብሔር ደስታ በዓል ያደርግልን ዘንድ ጤናንና ደስታን ይስጠንና ህዝቡንም በበረከት ይጎበኝልን ዘንድ ማጸናለሁ። ሶክራተስ ሁሉንም ነገር አሰናዳ። ሁሉንም ጌታዬ። ጊዮርጊስ አግዞኝ አሰናድቻለሁ። አንቺስ ቃሲያ መበለቶቹና የማደጎ ልጆቹን ጠርተሻል? እያንዳንዱን ቤተሰብ ሳይቀርን ጠርቻለሁ። አንቺስ ማድሮና ምን ሰራሽ? የቤተ ክርስቲያን ልጆቹን በሙሉ ጠርቻለሁ አባዬ። የተወደዳችሁ የፍልስጤም ምእመናን የተከበረውን የገናን በዓል ለማክበር ወደ ቤታችን እንኳን ደህና መጣችሁ። ሁላችሁም ከባርነት እስር ነጻ ትሆኑ ዘንድ ፈቃዴን ሳበስራችሁ ደስታ ይሰማኛል። በመሐከላችን ከእንግዲህ ወዲህ ባሪያ ሊሆን የሚገባው የለም። ሁላችንም ነጻ ነን። ንጻነትና ፍቅር በመሐከላችን ተሰፍን ዘንድ እንጂ ክርስትና የባርነት ቀንበርና እስርን አያዝም አያውቅም። ሶክራተስ የተፈጠረ ነገር አለ? አባትህ አሁን በቶሎ ይፈልጋል። ጌታ ሆይ ከዚህ ስቃይ ገላግለ። እባክህን ትንሽ አረፍ በል። አባዬ! ምን ሆንክብኝ አባዬ? ጊዮርጊስ! አባዬ! እባክሽ አታልቅሽ ቃሲያ። ስቃዬ ተመልሶ ተቀሰቀሰብኝ። እባክህን ትንሽ አረፍ በል። ውዴ መሞቴ አይቀርም አካል እንዲህ አለ መሪር ቃል አምጣ። እባክህን ተለመነኝ ብያለሁ። አሁን አትጨነቁ። ሐዘን አናታች እምነታችሁን አጠቁ። የክርስትና እምነት ንጹሕ ፍቅር ያለበትና ዘላለማዊ ሕይወት የሚወረስበት ሃይማኖት ነው። ቃልህን እጠብቃለሁ አባዬ። ትምህርትና ምክርህን አክባሪ፣ ላደራህም ታማኝ ይሆናል። እናንተማ ማልቀስ የለባችሁ። ተስፋ ቢስ ይመስል ማዘን አይገባችሁ። ተው ተው፣ እንዲያት በላባይ ጌታዬ፣ ስለምንም ነገር አይስኩ። እባክህ ደክመሃል፣ ብዙ አትናገር፣ አረፍ በል። በእርግጥም አርፋለሁ፣ እሰናበታለሁ። እጆቻችሁን ስጡኝ። ጌታ ኢየሱስ የጠራኝ። ድንግል ማርያም በራሴ ላይ እጇን ጭና እየባረከችኝ ነው። አትልቅሱ። የሚሄደው ወደ ጌታ ኢየሱስ ነው።
ዳግማ አዲስ የጦር ድል ተቀዳጅተናል በጊዮርጊስ አማካይነት። በግሩም በጠላቶቹ ላይ እየተቀዳጀው ይህ የድል ዜና ብስራት በግዛቱ በሙሉ ተሰራጭቶ ተሰምቷል። ጌታ ከወልደቱ ጀምሮ የመረጠው የጎለበተ አርበኛና በእግዚአብሔር ጸጋ የተሞላ ብላቴና ነው። ክብርነቶም ለጊዮርጊስ ያለው ታላቅ አክብሮት እጅግ ያስገርመኛል። ይህም ቤተ መንግስት የርሱ እንደነበረ አትዘንጋ እንጂ አንቶኒዮስ፣ ወላጅ አባቱ ከኔ በፊት ሹም የነበረ የፍልስጤም አስተዳዳሪና ታላቅ ገዢ ነበር። አውቃለሁ ጌታዬ። ዘወትር የሚያሳስበኝ ነገር ግን ከኔ በፊት ፊልስጤምን ያስተዳደረው አባታቸው በሞት ከተለየ በኋላ የጊዮርጊስ እናት ከልጆቿ ጋር ከቀጳዶቅያ ወደ ዲዮስፖሊስ መሄዳቸውና ከመላ ቤተሰቡ መሃል መተው ሊጎበኙን አለማሰባቸው ነው። ሌላው ቀርቶ ጊዮርጊስ እንደው ምናልባት ጌታዬ በርሶ ስም ብጋብዘው ምን ይመስልዎታል? እውነትህን ነው አንቶኒየስ። ለምን አይሆንም? ድሮ ልጆች ሳለን ጊዮርጊስ የቅርብ ጓደኛዬ ነበር። እንዲህ ስትለኝ እኔ ደግሞ ሌላ ነገር አሰብኩ አንቶኒየስ። እሱም ሆነ ቤተሰቡ በሙሉ ወደዚህ መጥተው ለምን አብረውን አይኖሩ? ላይቀበለው ይችላል። ተልእኮ አስቸጋሪ ሊሆን ይችላል። ያንተ ጥረት ከታከለበት ግን እንደሚሳካ እርግጠኛ ነኝ። አሁኑን ወደ እሱ ሄዳለሁ። አንቶኒየስ መልካሙን ሁሉ እመኝልሃለሁ። እግዚአብሔር ይርዳኝ። ሂላና በአባቴ ፊት ላይ የፈገግታ ጸዳል ተንጣሏል። ምንድነው የዚህ ሁሉ ፈገግታ ምንጩ? እስቲ ለማወቅ ሞክሪ። ይህ ለበስከው አዲስና ቆንጆ አልባሳት ይመስለኛል። ሂላና እውነት አሁን አዲስ ልብስ እንዲህ ያለ ደስታ የሚፈጥርብኝ ይመስልሻል? እንሻላወኩት። ሁሌም ግን ይህን ልብስ ለብሰው ለምን እንደሆነ አላውቅም፣ በቃ ደስ ይለኛል። እነዚህ አልባሳት ወደ ፍልስጤም ከመምጣታችን በፊት ለብሳቸው ከነበሩት ወታደራዊ አልባሳት የተለዩ ናቸው። በእርግጥ ያልሽው ትክክል ነው ኢላና፣ እዚህ ያለው ህይወት ምንም አይነት ውጣ ውረድ የለው። ለዚህ ምክንያቱ ደግሞ የቀድሞ ገዢ አንስታሲዮስ በሰላም አመራርና አስተዳደር ሲሆን፣ አንተም በተራ የእርሱን ፈር መከተል ይመስለኛል። መልካም አስተያየት ከሽልማት እንደሚለቅ። መጀመሪያ ወደዚህ ቤተ መንግስት በመጣን ጊዜ በአነስታሲዮስና ቤተሰቡ የተደረገልን አቀባበል አረሰው። አሁን ወደዚህ ለመምጣት ፈቃዳቸው ነው ቢመጡና እዚህ እኛ ጋር አብረውን ቢኖሩ ደስታዬ ወደር አይኖረውም ነበር። እናም አንድ አስደናቂ አጋጣሚ ጠብቂ። አጋጣሚ? ምን አይነት? በእውነት ይሄ ሀሳብ እውን ሆኖ የፍልስጤም ህዝብን ደስታን ያደርጉ ዘንድ እመኛለሁ። እማዬ፣ ስለ ወንድሜ ፈረሰኛው ጊዮርጊስና ኢየሩሳሌምን ለመውረር በተነሱ ጠላቶቹ ላይ ድል የማድረጉን ዜና መስማቴ የእውነት እጅግ በጣም አስደስቶኛል። ወንድሜ በጀግንነት ተፋልሞ ያስገኘው ይህ ድል በመላ ሀገሩ የህዝብ ሁሉ መወያያ ርዕስ ሆኗል። እግዚአብሔር ከመጥፎ ነገር ሁሉ ይጠብቀው። ክብርት ልዕልት ሆይ። አቤት ሶክራትስ። ኮማንደር አንቶኒዮስ የኦስታቲዮስ ጦር መሪ ሊያዩት ከበር ቆሙ። ኮማንደር አንቶኒዮስ የኦስታቲዮስ የጦር መሪ ነው ያልከ? አሁን እመቤቴ። ክብርት ልዕልት ሆይ። እንኳን ደህና መጣ። በደህና ነው? በደህና ነው። የኢዮስታሲ መልእክተኛ ነኝ። እባክህ ተቀመጥ። ምን እግር ጣለ? አስተዳዳሪውና ሂላና ለጤናቸው ደህና እንደሆኑ ተስፋ አደርጋለሁ። በጣም ደህና ናቸው ክብርት ሆይ። ዜናው ምንድን ነው? ልስማው። አስተዳዳሪው ኢዮስታሲና ሹማምንቶቹ የጊዮርጊስን የድል ዜና ሰምተዋል። በኢየሩሳሌም የፈረሰኛው ጊዮርጊስን ታላቅ ባለመዋልነትም ሁሉም አውቋል። ሜድሮ ነው። እንዴት እንደምጀምር አላውቅም፣ ግን ምንድን ነው ጉዳዩ? አስተዳዳሪው ኢዮስታሲ ጊዮርጊስ ሰራዊቱ እንዲቀላቀል ይፈልጋል። እንግዲህ ልጄ ጊዮርጊስ የኢየሩሳሌም ታማኝ ፈረሰኛ ነው። በመንግስታችንና በጦር ሰራዊት ውስጥ ቁልፍ ቦታ ይሰጠዋል። በጉዳዩ ላይ ከጊዮርጊስ ጋር ተነጋግረን ለማስረዳት ልሞክር። ሶቅራጥስ። አቤ። ጊዮርጊስ የት እንዳለ ታውቅ የለ? እባክህ ኮማንደር አንቶኒዮስን ወደ እርሱ። አመሰግናለሁ ክብርቶን።
የፍልስጤምን ምድር ባየው ደስ ይለኛል። እና ድሮ ይኖርንበት ቤተ መንግስት በጣም ናፍቆኛል። በተለይ ቤተ መንግስቱን የመናፈሻ ቦታ። መጀመሪያ መስራት የጀመርነው እንጨርስ። የውል ፈረሰኛው ጊዮርጊስ አንቶኒየስ! እንኳን ደህና መጣ ኮማንደር አንቶኒየስ። በድል አድራጊነት እንኳን ደስ ያለ። ስለ ፍልስጤም ምን ዜና ይዘህ መጣ? ሁሉም ነገር ደህና ነው። አገረ ገዢው ዮስታቲዮስ ሰራዊቱን እንድትቀላቀል በአክብሮት ጋብዘዋል። ጥያቄው ያን ያህል ማሰላሰልና መጨነቅ የሚያስፈልገው አይደለም። ሶክራትስ ምን ታስባለህ? በመተደበት ሁሉ ከተላል። የቤተሰቦቼ ነገርስ? አትጨነቅ። ያንተ ፍላጎት ከሆነ ቤተሰቦችን ካንተ ጋር እንዳመጣቸው አገረ ገዢው ኤዎስታቲዮስ አዞኛል። እማ፣ ወደ ፍልስጤም ለመመለስ አትፈቅጂም? ማሚዬ፣ እባክሽ። በቃ እንመለሳለን። ተወዳጇ ፍልስጤም የ14 ዓመታት የማይዘነጉ ትዝታዎች ቋጠሮ፣ እነዚያን ድንቅ ትውስታዎች መዝግበሽ ያሻገር። እጅግ ታላቅ ተግባር ነው ኮማንደር አንቶኒዮስ። ይህን ታላቅ ሥራ በማከናወን ምስጋና ይገባል። ይህ የእግዚአብሔር ፍቃድ ነው ጌታዬ። ከእኛ ጋር የሚኖራቸው ቆይታ ደስታ የተሞላበት እንዲሆን እመኛለሁ። ሁሉም ዝግጁ ነው ጌታዬ። እንደተለመደው ልዕልት ኢላና ለእናቱ ቢስታና ሴት ልጆቿ ሙሉ መስተንግዷን አጠናቃለች። ፈረሰኛው ጊዮርጊስስ? እጅግ ትሁት ሰው ነው ጌታዬ። አስተዋይ የሆነ ልበቀን፣ ላመነበትም የማያወላውል ጀግና ፈረሰኛ። በዲዮስፖሊስስ ያላቸውን ጉዳይ እንዴት ሊያደርጉት ነው? ዲዮስፖሊስ የእናቱ ቢስታ የትውልድ ቦታ ነው። በዚያም ብዙ ሀብትና ርስት አላት። አንቶኒዮስ፣ ለምንድን ነው አሁን ስለ ገንዘብ ንብረትና ሀብት የምታ? እኔ ለመናገር የፈለግኩት እንኳ ጌታዬ
አናኖራቸው እንደ ሀብትና ባለጠግነታቸው ደረጃ ሳይሆን ተራ ህይወትን ለመኖር መርጠዋል። እና እናትየዋን ብትሆን ያላትን ሀብትና ንብረት በሙሉ ከፋፍላ ለድሆች ምጽዋት ሰጥተዋለች። በቃ ይበቃል አንቶኒዎስ። ስለ እነሱ ልቤ በደስታና በሐሴት ተመላ። ጌታዬ፣ ባለሟሉ ጊዮርጊስ ሊያነጋግሮት ከደጅ ቆሟል። በሉ ቶሎ አስገቡት። እንግዲህ እኔን ያሰናብቱኝ ጌታዬ። እንኳን በደህና መጣ ፈረሰኛው ጊዮርጊስ። እጅግ አድርጌ አመሰግኖታለሁ ጌታዬ፣ ስለ እኔ ባሳደሩት አመለካከትና ደግነት፣ እንዲሁም ለቤተሰቤ ባለሁት ቅንነት። ከእንግዲህ ወዲህ እንደ አባት ሆኜ ላነጋግርሻለሁ። ስለ አርበኝነትህ ዝና፣ ስለ አባትህ መልካም ምግባርና ስለ አንተ ጀብድ የሰማሁት ሁሉ ከቤተሰብህ ጋር አብረን እየኖርክ አንተ በሰራዊቴ ውስጥ እንድታገለግልና ፊት አውራሪ እንድትሆንልኝ ልጠይቀህ አስገድዶኛል ጌታዬ። በእውነት የተሰጠኝ ክብርና መኔታ አኩርቶኛል። አደራዬን እንድወጣ ይረዳኝ ዘንድ እንግዲህ ወደ እግዚአብሔር ጸልያለሁ። ልዕልት ሆይ ግብዣችንን አክብራችሁ በመምጣታችሁ እያመሰገንኩ እነሆ አሁን በግልጽ እንወያይ ዘንድ ፍጹም ፈቃዴ ነው። በጋብቻ መተሳሰር ጥልቅ መሆኑን ትረጃለሽ። እንዛመድ ዘንድ ልጅሽ ፈረሰኛው ጊዮርጊስ አማቼ እንዲሆን እመኛለሁ። ባለፉት ወራት ሁሉ ክብርነቱና ልጅ ልዕልት ኢላና ለእኛ ያላችሁን ፍቅር ተገንዝበናል። በመልካም ፈቃዴ ባዘጋጀው ደብዳቤ ለንጉሥ ዲዮቅልጥያኖስ ፈረሰኛው ጊዮርጊስ ማን መሆኑን በግልጽ ጽፌለታለሁ። እናም በ100 ወታደሮች አሳጅቤ ልጅሽ ጊዮርጊስን ወደ ንጉሠ ነገሥቱ ልከዋለሁ። እናም ጊዮርጊስ ከንጉሡ ጄኔራሎች እንዳንዱ ይሆናል። እጅግ በጣም ደግኖት ክቡርነቱ። ስለ እርሱ ፍጹም ሊጨነቁ አይገባም እመቤቴ። እርግጠኛ የምሆነው ባለው ብቃትና በሚያሳየው ምግባሩ የአንድ ግዛት አስተዳዳሪ አሊያም ጄኔራል ሆኖ ተሾሞ ከወር በኋላ ይመለሳል። ቢሆንም ግን ስጋትና ጭንቀትሽን በደንብ መረዳት እችላለሁ። ነገር ግን በንጉሡ ግዛት ውስጥ እንደ ጊዮርጊስ ያለ ክርስቲያን መኖሩ ለንጉሠ ነገሥት ዲዮቅልጥያኖስም ቢሆን እጅግ ታላቅ ጥቅምና ዋጋ ይኖረዋል። እንግዲያውስ በአስቸኳይ ወደ እርሱ ልከዋለሁ። እና ስለ አባትሽ ክቡር ኤውስታቴዎስ ሀሳብ ምን ትያለሽ? ስለ ሀሳቢ ማወቅ ግድ ይልሃል። ማወቅ ባልሻማ ጠይቅሽ ነበር። ጉዳዩ ለማንኛውም ክርስቲያን ክብር ነው። ለረጅም ጊዜ መለያየታችንስ ነገር ጠብቃል። ግን ማነት? እኔ ፈረሰኛ ጊዮርጊስ ነኝ፣ የፍልስጤም ታማኝ ቅጥረኛ ነው። የተከበሩ ንጉሠ ነገሥት ዲዮቅልጥያኖስን ለማየት ተልኬ ነው የመጣሁት። ከገዢው ኤዎስታሲም መልእክት ይዣለሁ። እሺ፣ አንዴ ጠብቅ። ሁሉንም ጉዳይ ቀድማችሁ መወያየት ነበረባችሁ። እንዲያ ከሆነ ችግሮች ከቁጥጥር ውጭ አይሆኑ። በእኛ የተውት ጌታዬ፣ ሁሉም ነገር አሁኑን ይስተካከላል። የጦር ጀነራሎችም አረጋግጠውልናል። ሰራዊታችን በቅርቡ ባደረገው ጦርነትም ማሸነፉን የሚያረጋግጥ መረጃ አለን። የእኔ መረጃ የሚያረጋግጠው ሌላ ነዋ። እርስ በርሳችሁ ተፋጣችሁ ጊዜ አትግደሉ እንጂ። ዝግጁ ነኝ ጌታዬ፣ በአስቸኳይ ጦሩን ለመምራት እኔው ራሴ እሄዳለሁ። ማለፊያ ተጨማሪ መረጃ እስከማገኝ ድረስ ያለኝን ስጋት አስታምመዋለሁ። ግርማዊነቱ፣ ምን ትሻለህ? ፈረሰኛው ጊዮርጊስ ሊያነጋግሮት ከደጅ ቆሟል። ፈረሰኛው ጊዮርጊስ ከየት ነው የመጣው? ከፍልስጤም ከገዢው ኢዮስታሲ መልእክት ይዣለሁ ይላል። ኢዮስታስ አስገባው። ግባ ተብሏል ፈረሰኛው።
ጌታዬ፣ እጅግ የተከበሩ ግርማዊነቶ ንጉሠ ነገሥት ዲዮቅልጥያኖስ ከአክባሪው አገረ ገዢ ኤዎስታሲ ዘንድ የተላከውን የከበረ ሰላምታ እነሆ በትሕትና አቀርባለሁ። ጋላሪያስ ይድረስ ከክቡር ንጉሠ ነገሥት ዲዮቅልጥያኖስ። ይህን መልእክት ይዞ የሚመጣው ፈረሰኛው ጊዮርጊስ የቀድሞው የፍልስጤም አስተዳዳሪ የልዑል አናስታሲዮስ ልጅ ነው። አናስታሲዮስ አውቀዋለሁ። ሐቀኝነቱንና ታማኝነቱን አድናቂ ነበርኩ። ይገርማል። ጊዮርጊስ ሁሉንም የሳይንስና የሕግ ትምህርቶችን ጠንቅቆ ያውቃል። የሂሳብ ሊቅና ግሩም ፈረሰኛም ነው። በጦር ሜዳ ላይም ወደር የለሽ ጀግንነቱን አስመስክሯል። በጠላቶቹ ላይ በተቀዳጀው ድል ምክንያት በሰራዊቱ ውስጥ ታላቅ ዝናን አትርፏል። ይህን ድንቅ ችሎታውን ያሳየው ዘንድ እነሆ ልኬዋለሁ። በእጅጉ ይኮሩበታል። ኤዎስታቴዎስ ከምድረ ፍልስጤም። በመልካም አያያዝ ያደግህ ነህ ጊዮርጊስ፣ እናም ባለሙያ ነህ። እርሶም ስለተቀበሉኝ በእውነት ታላቅ ክብር ይሰማኛል። በሰራዊቱም ውስጥ እንዳገለግሎ ፈቃዶን ማግኘቴ በእጅጉ ያኮራኛል። ሕይወቴንም መሥዋዕት እስከ ማድረግ ድረስ ላገለግሎ ፍጹም ዝግጁ ነኝ። ትሑት ጥበበኛ፣ እጅግ ከተከበረው የቤተ መንግሥታችን ግምጃ ቤት አራት ስልቻ ወርቅ ሸልሜያለሁ። ጌታዬ፣ በክቡርነቶ ዐይን ሞገስን በማግኘቴ ስለ እርሶ ያደረብኝን ደስታ ለመግለጽ ያቅተኛል። ትሰማለህ ጋሌሪየስ፣ የአርበኛውን የጊዮርጊስን ስም በቤተ መንግሥቱ ታላቅ የክብር መዝገብ ላይ ጻፈው። አፈ ጉባኤ ኤዎስታሲ፣ እባክህ ለባለሟሉ ጊዮርጊስ ቀረጥ የሚሰበስብበት የተወሰነ ግዛት መድብልን። የፈረስ ግልቢያ ብቃትህን በምንፈትሽበት ውድድር ነገ እንገናኝ። ምን አይነት ታላቅ ባለሟለው! እባክህን እሱን ወግህን ትተህ ተመልከተው። ክቡር ንጉሠ ነገሥት የልዑልነት ማዕረግ ሊሾም ይገባዋል። እጅግ ግሩም ተግባር! ዛሬ የታዘብነው ጀብዱህ ወደር የለውም። የልዑልነት ማዕረግ እንድታገኝ ወስነናል። ፈረሰኛው ጊዮርጊስ፣ ከዚህም በተጨማሪ የሮማዊ የክብር ዜግነትም ተሰጥቶሃል። የሰራዊት አዛዥም አድርገን ሾመንሃል። ለመንግሥቱና ለንጉሡ ፍጹም ታማኝ ነኝ። አገሪቱንና መላ ግዛቷን ከጠላት ለመጠበቅ ቃል እገባለሁ። ታላቅ ፈረሰኛ ነህ ጊዮርጊስ። ባሳየኸው ልዩ ችሎታ እጅግ አድርገን አድንቀንሃል። እነሆ ለታላቁ ፈረሰኛ ስጦታ አበርክተንልሃል።
የሰራዊት አዛዥ ይሄን በፍጹም ማመን አልችልም። የሰራዊት አዛዥ የልዑልነት ማረጉንስ ዘንግተው ነው እንዴ? የተቸረው የሮማይ ዜግነት አይናችን ያየ የክርስቲያን የሮማይ ዜግነቱን ሊያጣጥም ያምረዋል? ንጉሠ ነገሥቱ ለሁለተኛ ሴት ልጃቸው ባል እንዲሆን ሳያጩት አይቀርም። አሁን ውሳኔያችንን በቶሎ ማሳለፍ ያለብን ይመስለኛል። የእሱ በዚህ መኖር ለእኛ በጣም አደጋ ነው። ስለዚህ ያለን አማራጭ ቶሎ ገሎ መገላገል ብቻ ነው። በዚህ የሻሙላ ፍልሚያ ነፍሱን ከሥጋው ለይለታለሁ። በዚህማ ቅንጣት አልጠራጠርም። ሚራ፣ ለክርስቲያኖች ሁሉ መቀጣጫ ነው የማደርገው። ስትመለስ ለሁለት አመላሽ ታላቅ ሽልማት ተዘጋጅቶ ይጠብቅሃል። አሁን ልትሄድ ትችላለህ። አሁን ለጊዮርጊስ ሞት ጽዋችንን እናንሳ። ግን ይህንን ጉዳይ ጋላሪ ወስድ ማማከር አልነበረብህም? ጋላሪ ሳውን የት እንዳለ አላውቅም። ቅድም ተበሳጭቶ እንደሄደ አልተመለስም። በሀሳባችን እንደሚስማማ ግን እርግጠኛ ነኝ። እሱም የሚያልመው እንዲወገድለት ነው። ሌሎቹ ክርስቲያኖችስ? ለክርስቲያኖቹ ጉዳይ አስኮሪ አለ። አስኮሪ ይህን ማድረግ እንዴት ይችላል? ለክብርነታቸው የክርስቲያኖችን አደገኛነትና አስጊነት ያሳምናቸዋል። እናም አማልክቱን በእነሱ እንደሚቆጡ። በጣም ግሩም መላ ነው። ግን አስኮሪ ይህን እንዲያደርግ እንዴት ታሳምነዋለህ? ሁሉንም ጉዳይ እንዲያቀላጥፈው በወርቅ ጉርሻ እንደልለዋለን። በጣም ደግ ወዳጆቹ ከሆንለት በኋላ አንድ አደገኛ የሆነ ችግር ተረባርበን ፈጥረን በክርስቲያኖቹ ማሳበብ እንችላለን። ይህ ደግሞ ለአስኮሪ የተንኮል ሴራ አልጋ ባልጋ ይሆንለታል። ቀደም ብዬ አውቄ ባይሆን ኖሮ ራሱ ዋናውን ሰይጣን አድርጌ ቆጥር ነበር። እኔ ጎን እሱን ሳልሆን አማካሪው ነኝ። ከልዑል ጊዮርጊስ ጋር ፍልሚያ። ጄኔራል ሚራ ልዑል ጊዮርጊስ የታጨበትን የማዕረግ ቦታ በፍልሚያ ላሸነፈ እንዲሰጥ ክብርነቱን ይጠይቃል። አዎ፣ በእውነት ክብርነቱን ቢሆኑ በፍልሚያው እንደሚደሰቱ እርግጠኛ ነኝ። እኔ በበኩሌ ምንም ተቃውሞ የለኝም። ግን ጊዮርጊስን መጋፈጥ አያስፈራህም? ጌታዬ፣ በእርግጥ ጊዮርጊስ የተካነ ፈረሰኛ መሆኑን አምናለሁ። ግልም እንዲያለው የሻሙላ ተፋላሚ አይደለም። ተሳሳትኩ? ጥሩ፣ ሂዱና ለፈረሰኛው ጊዮርጊስ ነገ ፍልሚያው እንደሚካሄድ አሳውቁታ። ልዑል ጊዮርጊስ ሆይ፣ ከክቡርነታቸው መልእክት አለ። ፍልሚያ? ወደ ፍልስጤም ልትሄድ ነው? በዚህ መቆየት ለእኔ ትልቅ ክብር ነው፣ ክቡር ንግሥተ ነገሥት። ሆኖም ግን የተከበርከው የሰራዊቱ አዛዥ ልዑል ጊዮርጊስ፣ አስተውል። ንጉሥ ዲዮቅልጥያኖስ የወሰኑትን ፍልሚያ ለመሸሽ የፈለክ ይመስላል። ፍልሚያውን መሸሽ እንኳን አይደለም፣ ነገር ግን ከእናቴ ግን በድንገት ለመሄድ የተነሳህበት ምክንያት ምንድን ነው? ከእናቴ በጠና ስለምታምሟ ደብዳቤ ደርሶኛል። እናም ከጎኗ እንደሆንላት አጥብቃ ትሻለች። ሰማህ ጊዮርጊስ፣ የክቡርነታቸውን ትእዛዝ ማክበር ይገባል። መልካም፣ እናትህ ጋር መሄድህ ጥሩ። እናትህን ሄደህ ልታያት ትችላለህ። ግን ከፍልሚያው በኋላ
የተከበሩ ንጉሠ ነገሥት። አይ ጊዮርጊስ፣ እባክህ የፈራ ይመስል ራስህን ለሐሜት አታጋልጥ። ታዛዥ ነኝ ጌታዬ። እርግጠኛ ነህ? አቤት ጌታዬ። ይሄ ጄኔራል ልዑል ጊዮርጊስን ያሸንፈዋል? አሳምሮ ጌታዬ። እውነቴን ነው የምልህ የስጥስ፣ ልዑል ጊዮርጊስ ይህንን ጄኔራል ከረታው በሮም የሚገኘውን የልዕልት አሌክሳንድራን ቤተ መንግሥት እሸልመዋለሁ። በእኔ ይሁንቦ ጌታዬ፣ ይመኑ። ምን ዋጋ አለው? ወኔ ሳይኖር በጀነራል ልብስ መሽሞን መሆኑ። አሁንስ ምን ይሻላል ትላለህ? ክቡር የሰይጣን አማካሪው፣ አሁን ፈላስፋው አስኮሪያ መፍትሄ እንዲሻ ማድረግ ነው ያለብን። አስኮሪያ አላገኘሁትም ስትል አልነበር እንዴ? ይፈልጉት ዘንድ ሰዎች ልክ ያለው። አሀ፣ የሚገኝበትንም ቦታ ታውቃለህ? መጠጥ ከሚያንጫልጥበት አንዱ መሸታ ቤት ቢፈለግ አይጠፋም። አስኮሪያ መጠጥ ይጠጣል እንዴ? የጊዮርጊስን ነገር እሺ፣ እንዴት ልንቋጨው ነው? የተከበሩ ንጉሠ ነገሥት ወደ ፍልስጤም እንዲሄድ ፈቃዳቸውን ሰጥተውታል። እስከ ወዲያኛው እንሸኘዋለን። እንሸኘዋለን? እናሰናብተዋለን። እናሰናብተዋለን። መልካም መንገድ እመኝልሃለሁ ልዑል ጊዮርጊስ። በቶሎ ተመልሰን እንገናኝ ዘንድ ከልብ እንመኝልሃለን። እስኪ ነጋለ ብትጠብቅ ጥሩ ነበር። የሌሊት ጉዞ ጥሩ አይደለም እኮ ጊዮርጊስ። ወዳጆቼ አመሰግናለሁ። በእውነት ከልብ ስላሰባችሁልኝ በጣም ነው የማመሰግናችሁ። ቶሎ ስለመመለስ እንገናኛለን። እንግዲህ ደህና ሰንብቱ። ደህና ሁኑ።
እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለም አሜን። ሶክራትስ። አቤት ጌታዬ። አሁን በጊዜን ረፍና ጎሲ ቀድ ተነስተን ጉዞን ጀምራለን። እሺ፣ ሁላችንም ለተዛዘ ፍጹም ታማኞች ነን ጌታዬ። ማናት? እኔ ነኝ ወዳጄ ጊዮርጊስ። አንገትህን ቀልቼ ስጦታ ለጠየቁኝ ሁሉ አበረክተዋለሁ። ምንድን ነው ነገሩ? ጉዳዩን ጌታዬ? ኧረ በፍጹም እግዚአብሔር ይመስገን። ግን ለምንድን ነው ልትገለኝ ፈልከው? እንዲህ ያለውን ከሃዲና ፈሪ ቢገሉትም አያስኩን። ተው በቃ አትግደል ሉል ጊዮርጊስ። ግድ የለም አትፍራ፣ ፍጹም አልገልህም። አንገቴን ቀልተህ በስጦታ በረክትላቸዋለሁ ያልካቸው ግን ነማን ናቸው? ማትናገር ከሆነ ትገደላለህ። ካላሪየስ ናማካሪየስተስ ይተረክም። ጋላሪየስ እና የስተስ ምን አጥፍቼ ይሆን ክህደቱ? ምክንያቱም ልጉሶ አንተን አስበልጠው ይወዷል፣ ደግሞም ክርስቲያን። ባክ ይቅር በለኝ ልውል ጊዮርጊስ፣ ባካ ትግደለኝ። በፍጹም አልገልህም። ክርስትና የሰላምና የፍቅር ጥሪ ነው። ለሚጠሉንም ቢሆን እንኳ በሰላምና በፍቅር መልካም የማድረግ ጥሪ። ለሚበድሏችሁ ሁሉ በፍቅር ጸልዩላቸው፣ የሚረግሟችሁንም ቢሆን እንኳን መርቁ። እባክህ ሉል ጊዮርጊስ ከወታደሮቹ አንዱ እንደሆን ፍቀድልኝ። ካሁን በኋላ ከእኛ እንዳንዱ ሆነሃል። ለመም ስል ሞክሪ። የለም የለም፣ ካሁን በኋላ በሽተኛ አይደለሁም። ከመኝታዬ ተነስቼ እቀበለዋለሁ። ቃሲያ ደገፍ አርጉኝና ማድሮና ተነስቼ ተወዳጁ ልጄን ቀበለው። አማ መቆም አትችይም እኮ ልጄ ጊዮርጊስ ልጄ፣ የኔ ልጅ። ብዙ ጊዜ ተለይተኝ ቆየህ እኮ፣ ናፍቀኛል
እባክህን ተመልሰህ አትድብን። ከእንግዲህ አልለያችሁ። እውነት እውነቴን ነው ጊዮርጊስ? አዎ እውነቴን ነው እናቴ። እማም አረፍ ብቲ። ግን ማረፍ አለብኝ። አዎ እንደዚህ አረፍ ብቲ ይሻላል። ጊዮርጊስ ልጄ፣ ሁልጊዜ ከአጠገቤ እንድትሆን እፈልጋለሁ። ከአሁን በኋላ ትተኸኝ አትሄድ። ከዲሁ ቅልጥያኖስ ጋር የነበረህ ቆይታ እንዴት ነበር? ንጉሠ ነገሥት ዲዮቅልጥያኖስ በክብር ነው የተቀበለኝ። በተለያዩ ጊዜያትም በተደጋጋሚ ስለ አባቴ አንስቶ አጫውቶኝ ነበር። ስለ አባቴ ጠቢብነትና ሐቀኝነት አውግቶኛል። ንግሥቲቱን ብትሆን እንዲሁ ሁሌም ከጎኔ ነበረች። በሚያስፈልገኝ ነገር ሁሉ ታበረታታኝም ነበር። ምን አለፋሽ እማም፣ በጣም ጥሩ ሕይወት መራ ነበር። እግዚአብሔር በነገር ሁሉ ረድቶኛል እና ደስተኛ ሆኜ ነው ያሳለፍኩት እናቴ። ሶቅራጥስም በቅርቤ ስለነበር ትልቅ መጽናናት ነበረኝ። አዩ የሚታየኝ ይታያችኋል? ይሰማችኋል? መላእክት ዙሪያዬን ከበውኝ ይታዩኛል፣ መዝሙርም ይዘምራሉ። የተወደድክ ኢየሱስ ሆይ፣ የተወደድክ ኢየሱስ ሆይ፣ የተወደድክ ኢየሱስ ሆይ፣ የተወደድክ ኢየሱስ ሆይ። ይህ የእግዚአብሔር ፈቃድ ነው። እግዚአብሔር ይመስገን። አሁን ምን ልታደርግ ወሰንክ? ወደ ዲዮቅልጥያኖስ ትመለሳለህ? ከእኛ ጋር ትቆያለህ? እኔ ገና አልወሰንኩም ጌታዬ። እኔ ግን ወስኛለሁ ልዑል ጊዮርጊስ። ውሳኔ ጌታዬ? አዎ ግዛቲቱን ለማስተዳደር አሁን በጥሩ ጤንነት ላይ ያለው አይመስለኝም። ስለዚህ ስልጣኔን ላንተ ላስረክብ ወስኛል። እንዴ ጌታዬ! እንግዲህ የምልህን ስማኝ ጊዮርጊስ። ሁላችሁም የምለውን አድምጡኝ። እንደ ህመሜ አስከፊነት አልታመምኩም። የምለውንና የማደርገውን አውቃለሁ። አትስጊ እንጂ ሂላና፣ አሁንም አብሬሽ እኮ ነኝ። በእርግጥ ይጠብቁ ይሆናል ክቡርነታቸው ንጉሠ ነገሥት ዲዮቅልጥያኖስ፣ ቢሆንም እዚህ በመቅረት አያቆርፉም። ግን እኮ ጌታዬ፣ ህመሜ እንዲበረታብኝ ካልፈለግክ በቀር ያልኩትን ስማ ጊዮርጊስ። አንቶኒየስ፣ ይህን ትእዛዜ ለሕዝቡ ሁሉ አውጅልኝ። እንኳን ደስ ያለ ሊሉት ይገባል አዲሱን አስተዳዳሪ ልዑል ጊዮርጊስን።
በዚህ ምድር ላይ ያለኝ ሰው ብቻ ነበር። አይዞሽ ማማ፣ አልለይሽም፣ አብሬሽ ነኝ። ሐዘንሽ የበረታ እንደሆነ ይሰማኛል። በአንድ ሳምንት ውስጥ አንተ እናትህ ደግሞ አባቴ ናት። ይህ የእግዚአብሔር ፈቃድ ነው። እግዚአብሔር ባለሟል ሊቀ መላእክት ቅዱስ ሚካኤል ነኝ። በንጉሥ ዲዮቅልጥያኖስና በሹማምንቶቹ ፊት ስለ ክርስትና እምነት ትመሰክር ዘንድ እግዚአብሔር መርጦሃል። ፈጥነህ ተነሳና ሂድ። ንጉሡ ክርስቲያኖችን ሊያጠፋ አዋጅ አውጇልና። መከራና ሥቃይን ትቀበላለህ፣ እግዚአብሔር ግን ያድንሃል። የሊቀ ሰማዕትነት ማዕረግንም ትቀዳጃለህ። ጌታዬ ልዑል ጊዮርጊስ! ልዑል ጊዮርጊስ! ሶክራትስ ምን አገኘ? ጌታዬ ሶክራትስ፣ የእግዚአብሔር ባለሟል ቅዱስ ሚካኤል ተገለጠልኝ። ሚካኤል! ክብር ለእግዚአብሔር ይሁን! ክብር ለእግዚአብሔር ይሁን! ይህን አረማዊ ንጉሥ ፊት ለፊት እፋለመው ዘንድ የልዑል እግዚአብሔር ፈቃድ ሆኖ መመረጤ ለእኔ ታላቅ መባረክ ነው። ጌታ ኢየሱስ ከአንተ ጋር ይሁን። ስለ አንተ ጸልያለሁ። ሌልቶይ፣ እባክሽ ደግሞ እንዳታለቅሺ። ምንም አይነት መከራም ሆነ ስቃይ ቢደርስብኝ ተልእኮዬ አይደናቀፍም። እግዚአብሔርን ለማገልገል ስል እስክንገናኝ በድንግልና እቆያለሁ። ሁሌም ጎን ነኝ። በእውነት ቅንነትን የታደልሽ ነሽ ኢላና። ክርስቶስ ስለ እምነትሽ ዋጋሽን ይከፍልሻል። ከንጉሠ ነገሥቱ ክፉ ሴራና ተንኮል እንዲጠብቅህ ይህንን መስቀል አበረክትልሃለሁ። በመስቀሉ ኃይል ድል እንነሳለን። ኢላና፣ እንግዲህ እኔና ሶክራትስ ዛሬውኑ ወደ ኒቆሜዲያ ባህር አቋርጠን ተጉዘን ንጉሠ ነገሥቱን እናገኘዋለን። ባክሽ ያለኝን ሀብትና ንብረት ሁሉ ጊዜ ሳታባክኝ አከፋፍለሽ በአካባቢያችን ለሚኖሩ ለማናቸውም ድሃ አደጎችና ችግረኞች መጽወች። ምን አይነት እርግማን በእኔ ላይ እንደመጣብኝ አላውቅም። መከራ ዙሪያዬን ከቦኛል። በየዕለቱ እረፍትና እንቅልፍ የሚነሳ ነገር ከሁሉም የመንግሥቴ ግዛት መጥፎ ዜና እየጎረፈ በአማልክቶቻችን ቁጣና መከፋት የተነሳ የመጣብን ነው። እንዲህ እንደምታወራው ጋልያስ፣ አሁንስ ቢሆን የአማልክታቱ ቁጣ ካልሆነ ምን ሊሆን ነው ታዲያ? ክርስቲያኖች በሙሉ ለአማልክታቱ መገበር አሻፈረኝ ብለዋል። ለተሰቀለው ክርስቶስ ግን አምልኮ ይፈጽማሉ። የተለመደው መሥዋዕት ሳይቋረጥ ዕጣኑንና የእጅ መንሻውን ለአማልክታቱ አፖሎና አርጤምስ እንዲገብሩ በየቦታው ላሉ ክርስቲያኖች አዋጅ ይነገር፣ አማልክቶቻችን ይቅር ይሉን ዘንድ። የመንግሥታችን አዋጅ ይህ ነው። መጽሐፍቶቻቸውን አቃጥሉ፣ ቤተ ክርስቲያኖቻቸውንም አጥፉ፣ መዝብሩ፣ ካህናቶቻቸውንም አግዙ፣ ከሥልጣናቸውም ሻሯቸው። ለአማልክቶቻችን ለአፖሎና አርጤምስ አልታዘዝ የሚሉትን ያለምንም ርኅራሄ
አንገት አንገታቸውን በሰይፍ ቀሏቸው። መቅደሶቻቸውን በተንትኑን አውጥታችሁ በእሳት አቃጥሏቸው። ሁላችሁንም ይባርኳችኋል። አፖሎና አርቴምስ ቤተ መቅደስ አንድም ጠጠር ሳታስቀሩ ብትንትኑን አውጥታችሁ ከምድረ ገጽ ላይ አጥፉት፣ አውድሙት። ኦ አምላኬ፣ አምላክ ሆይ ቤተ ክርስቲያንህን አድን። ምን ነክቷል? ምን እያረክ ነው ልዑል ጊዮርጊስ? እየቀደድኩት። ይህ የምታደርጉት ነገር ሁሉ የአምባገነንነት ተግባር ነው። ሰንሰለቱን አምጡ፣ ታስሮ ይወሰድ። አፖሎ አርጤምስ ንጉሥን ኃያልና ገናና፣ በልቦናውም ፍጹም የሆነ የብርታት መንፈስ ሙሉበት። ክብር ሞገስና ግርማ ላንተ ይሁን። አፖሎ አርጤምስ፣ የእናንተን ክብርና ሞገስ ለማግኘት ክርስቲያኖችን እበቀላቸዋለሁ፣ ከምድረ ገጽም አጠፋቸዋለሁ። ይህን ሁሉ መከራ ማድረስ እኔ ምንም ምክንያቱ አልታይሽ ብሎኝ። መከራውማ የመጣብን እነዚህ ክርስቲያኖች በአማልክቶቻችን ባለማመናቸው ነው። በአማልክቶቻችን አለማመናቸውን በምን ልታውቅ ቻልክ? እነዚህ ሰዎች ክርስቶስ እያሉ የሚያመልኩት እኮ ባዕድ አምልኮ ነው። ታዲያ በፊት አድርገው እንደነበረው ለምን የመረጡትን እንዲያመልኩ አትተዋቸው? እንዴት ውድ አሌክሳንድራ፣ ፈላስፎ አስኮሪያ፣ ሊቀ ካህኑ ጋሌሪየስ፣ ኢየስጠስ ሁሉም ያሉት ይህ የሚከተሉት ሃይማኖት ባዕድ አምልኮ ነው። ያልከው ነገር ሁሉ አንዱም አሳማኝ አይደለም። ማረጋገጫ ያስፈልገዋል። ማረጋገጫ? ምን አይነት ማረጋገጫ? እንዲህ ዙሪያችንን ከቦ ሌት ተቀን የሚያስጨንቀን ይሄ ሁሉ ጥፋት በቂ አይደለም? ክቡርነቱ፣ የዘበኞቹ አለቃ ለአስቸኳይ ጉዳይ ሊያነጋግሮት በር ላይ። ይኸውልሻ፣ ደግሞ ሌላ አዲስ ጥፋት ሳይፈጠር አልቀርም። እስከ መቼ ድረስ ነው እርሶና ካህናቱ በከንቱ ተነሳስታችሁ በክርስቲያኖች ላይ የክፋት በትራችሁን የምታወርዱባቸው? እስከ መቼስ ድረስ ነው የምታሳድዷቸው? ለመሆኑ ይሄ የምትለው ነገር ምንድን ነው? ልዑል ጊዮርጊስ፣ ውለታችንን ዘነጋኸው። ለማን እየተናገርክ እንደሆን ታውቃለህ? አውቃለሁ፣ ለክቡር ንጉሠ ነገሥት ዲዮቅልጥያኖስ። ጌታዬ ኢየሱስ ክርስቶስ ፈጣሪዬና አምላኬ መሆኑን ልመሰክር ነው የመጣሁት። ከሙታን አንስቶ ሕይወት የሰጠን እኛን ለማዳን ሲል ስለ ኃጢአታችን የሞተልን እሱ ነው። ጌታዬ፣ ይህ ሁሉ በአማልክቶቻችን ላይ ሲዘባበት፣ ያንተ ጣዖቶች ሕይወት አልባ ግዑዛን ናቸው፣ ድንጋይ አይደሉም። ለዚህ ሁሉ ንቀቱ ምን አይነት ቅጣት ሊፈረድበት ይገባል ትላላችሁ? በገመድ ይንጠልጠል። ገመድ መሆን የለበትም። አምንበታለሁ በሚለው መስቀል ላይ ይቸንክር። ለሥርዓታችን የማትገዛ ከሆነ የማሰቃያው መንኮራኩር ይጠብቀሃል። በጉልበቴ ስር ተንበርክከህ እንድትገዛልኝ ያደርግሃል። ምሕረትንም ብትሻ እንኳን አምላክህ በፍጹም ሊያስጥልህ አይችልም። እግዚአብሔር ኃያል ነው። አስታውስ፣ እነ ኔሮን፣ ቄሳርና ሄሮድስ ሰይጣንን አምላካቸው አድርገው ተመክተው ነበርና ዙፋናቸውን አጡ፣ አሰቃቂ ሞትንም ሞቱ። በቃ በቃ! ይህን መናኛ ወዲያ ውሰዱልኝ። በግረሙቅ አስራችሁ ገላው እስኪደማ ሰቅላችሁ ግረፉት።
ይበቃል። እሺ ግትረኝነት ያዋጣኛል ብለህ እንብባይነት መቀጠልህ ነዋ ጊዮርጊስ። በስጋና አጥንቴ መከራ ስቃይ ብታጸናብኝ፣ በነፍስና እምነቴ ላይ ግን ከቶ ስልጣን የለህም። እግዚአብሔር ከኛ ጋር ሆነ፣ ማን ይቃወመናል? አንተ አምላኬ ነው አምንበታል የምትለውን ነገር ወዲያ ትተ የእኛን አምላክ ስታመልክ ብቻ ነው ንጉሠ ነገሥቱ ይቅር የሚሉ። ምንም ኃይል መከራና ስቃይ ቢሆን ከክርስቶስ ሊለየኝ አይችልም። ኧረ እንዴ! ሉል ጊዮርጊስ ስማ፣ ሉል ጊዮርጊስ ሰው ሳያይ ወደ ሌላ አገር ሸሽተ እንድታመልጥ እረዳለሁ። በዚያ ተረጋግተ በሰላም ትኖራለህ። ምን ይመስልሃል? ሰማ፣ አስብበት ጊዮርጊስ። አዎ አስብበትና ልዑል ጊዮርጊስ አምላክህን ጠይቀው። አዎ ከአምላክህ ተማከር። አምላክህን ጠየቀው። እሺ ምን አለ? አምላኬ ከኔ ጋር መኖር ከፈለግ ካለኝ መስቀሌን ተሸክመ ተከተለኝ። ሁንስ በዛ ገለሃለሁ። አንተን ደግሞ እዚህ ምን አመጣ? ልዑል ጊዮርጊስን ለማየት ነው የመጣሁት። በል ጥፋ ከዚህ። አስራችሁ ወዲህ ነው ያመጣችሁት። እባካችሁ አንዴ ልየው። ጥፋ ጥፋ ከዚህ ሂድ። ጥፋ ጥፋ። አምላኬ መድኅኔ ሆይ ምሕረትህን ላክልኝ፣ ጸሎቴን ስማ፣ መቃተቴንም ተመልከት። እስካሁን ድረስ እስትንፋሱ አለ፣ እያወራም ነው።